ሁላችንም ስለሚያስጨንቀን ስለ ጥፍር ጉዳይ እንነጋገራለን ማለት ነው። ሰላም እንደምን አላችሁ? አዜብ ነኝ። እንኳን ወደ አዚስታይል ዩቲዩብ ቻናል በሰላም መጣችሁ። ቀጥታ ወደ ጉዳያችን እንግባ። አንደኛ የጥፍር እንክብካቤ አስፈላጊነት ነው። ጥፍራችን ስለ ጤንነታችን በጣም ብዙ ነገር ይለናል። ስለ ጥፍር ውበትና እንክብካቤ ሜኒኩር አይደለም፣ ስለ ጤንነታችን ጥፍራችን ላይ ያሉት ምልክቶች የሚነግሩን በምስሉ ላይ እንደምትመለከቱት አይነት ናቸው። በመጀመሪያ ስለ ቀላል የጥፍር እንክብካቤ እንነጋገር። ለንድሱና ጤናማ እንዲሆን የመጀመሪያ እርምጃ በጣም ቀላል እርምጃ፣ ፊታችን እንደምንታጠበው ሰውነታችን እንደምንታጠበው ሁሉ ጥፍራችንን በደንብ አድርገን አጽድተን መታጠብ አለብን። በመቀጠል ደግሞ ጥፍራችን ባክቴሪያ እንዳይኖረውና ምንም አይነት የጥፍራችን ዙሪያ ኢንፌክሽን እንዳይኖረው በቤታችን ቀለል ያለ የንጽህና መጠበቂያ ማድረግ እንችላለን። እሱም በመጀመሪያ ቦይል ውስጥ ለስ ያለ ውሃ በማድረግ ጥፍራችንን ለተወሰነ ደቂቃ ውስጥ እዛ ውስጥ በማስቀመጥ ጥፍራችን ውስጥ ያለውን ቆሻሻ በማውጣት የጥፍራችንን ንጽህና መጠበቅ እንችላለን። ሶስተኛ ደረጃ ላይ የምናገኘው የጥፍር ችግርና መፍትሄዎቻቸው ናቸው። የጥፍር ችግር ምንድነው? መፍትሄዎቻቸውስ ምንድን ናቸው? ጥፍሮቻችን የሚሰባበሩና ቢጫ የሚሆኑ ከሆነ ብዙውን ጊዜ የጥፍር ትሪትመንቶችን በመቀባት ጥፍራችንን ጠንካራና የማይላላት ከለሩም ደግሞ እየጠበቀ ቆንጆ ጤናማ ጠንካራ ነጭ ጥፍር እንዲኖረን ያደርጋል። ጥፍር ትሪትመንቶችን በማድረግ ጥፍራችንን ለተወሰነ ጊዜ አየር እንዲያገኝና እረፍት እንዲያገኝ ማድረግ ተገቢ ነው። ጥፍራችን እንዳያድጉ የሚሰባብሩና የሚላላጡብንን ደግሞ መቀባት ጥፍራችንን ከባክቴሪያና ጥፍርን ከሚጎዱ ነገሮች ጥፍራችንን ከባክቴሪያ መከላከል እንችላለን። ሌላው ደግሞ ጥፍራችን ብዙን ጊዜ እርጥባማ ወይንም ደግሞ ሞይስቸሩን የጠበቀ እንዲሆን ይፈለጋል። እሱን ደግሞ ጥፍራችንን ከሞረድንና ከቁረጥን ሼፑን ካስያዝን ካስተካከልን በኋላ ማድረግ ያለብን የጥፍር ኦይሎችን የጥፍር ኦይሎችና ክሬሞችን ጥፍራችንን በመቀባት እጃችንን ጣቶቻችንን በመቀባት ለስላሳና ሞይስቸሩን የጠበቀ ማድረግ ተገቢ ነው ማለት ነው። ይሄ ከጤንነት ጋር በጣም ይያያዛል። ከጤና ጋር ከውበት ጋር ብቻ ሳይሆን ከጥፍር ጤንነት ጋር በጣም ይያያዝና በጣም ጠቃሚ ነገር ስለሆነ ሁል ጊዜ እሱን እንደ ሀቢቲ በማድረግ መጠቀማችንን እንዳንረሳለን። ሌላ ደግሞ ጥፍራችንን ጤንነት የምንጠብቅበት መንገድ ፋይል ወይንም ደግሞ መሞረድ እንደምንለው ጥፍራችንን በተለያዩ ጊዜያቶች ጥፍራችንን መሞረድ ሁልጊዜም ለጥፍራችን ጤንነትና ጥፍራችን ውስጥ ቆሻሻ እንዳይቀመጥ ሼፕ ያለው በጣም የሚያምር ጥፍር እንዲሆን ያደርግልናል። በመቀጠል ደግሞ ጥፍራችንን በጣም ካላስፈላጊ ርዝመት መቁረጥ፣ እሱም ደግሞ የጥፍርን ይሄ ዋናውን ፓርት ጤንነቱን የጠበቀ እንዲቆይ ያደርግልናል። አራተኛ ደረጃ ላይ ደግሞ የምናገኘው አመጋገብ ነው። አመጋገብ ሲባል እንግዲህ ብዙን ጊዜ ለፀጉራችን፣ ለቆዳችን፣ ለጥርሳችን እየተባለ ብዙ አይነት የአመጋገብ ሀቢቶች እንዲኖረን ይመከራል። እንደዛውም ሁሉ ለጥፍራችንም እንደዛው ቫይታሚን የበለጸጉ ምግቦችን መመገብ ተገቢ ነው። ለፀጉራችን፣ ለጥፍራችን የሚመቹንን ምግቦችን መርጠን መጠቀም እንችላለን ማለት ነው። ደረጃ ላይ ደግሞ የምናነሳው ኦፍኮርስ ጥፍራችንን እንደዚህ ካሳመርን ከንጽህናውን ከጠበቅን በኋላ ጥፍራችን በጣም ጠንካራና ያማረ ከሆነ በኋላ መዘነጥ እንፈልጋለን። በጥፍራችን የተለያዩ ፋሽን ዲዛይን ያላቸውን ጄሎችን መቀባት፣ አክሪሊክ ጄሎችን ማድረግ፣ ጥፍራችንን ማስረዘም፣ እነዚህን እንፈልጋለን። ማማር አለብን፣ ችግር የለው። እነሱን ማድረግ በራሱ ችግር የለው። እነሱን ከማድረጋችን በፊት አንደኛ ስቴፖቹን መጠቀም፣ ሁለተኛ በባለሙያ እንዲደረግልን ማድረግ ማለት ነው። ማለት ያው ሳሎን ሄደን ማስደረግ ወይንም ደግሞ እኛ ራሳችን ስቴፖችን አውቀን ምናደርግ ከሆነ ፕሮዳክቶቹ ጥፍራችንን የተፈጥሮ ጥፍራችንን እንዳይጎዳ ያደርግልናል ማለት ነው። እና ስናስለቅቅ ደግሞ እሱንም ደግሞ ስቴፑን ጠብቀን ወይ በባለሙያ ወይንም ደግሞ በራሳችን ደርሰንበት ማስለቀቅ
እነሱ የምናደርግ ከሆነ ጥፍራችን ምንም አይጎዳም ማለት ነው። እዚህ ጋር ሌላ የምነግራችሁ እነዚህን ፕሮዳክቶችን በተደጋጋሚ ማድረግ ብዙ ጊዜ በእውነት ከሆነ ያው ጥፍርን ይጎዳል። ፕሮዳክቱ ሳይሆን ምን ያህል ጊዜ ይቆያል ጥፍራችን ላይ የሚለው ነው እና እንዴት እናነሳዋለን፣ እንዴት ፕሮዳክቱን ጥፍራችን ላይ እናደርጓለን የሚለው ነገር ነው የሚጎዳው። ስለዚህ ጥፍራችንን አንዳንድ ጊዜ ከጥፍር ቀለም፣ ከጄሎች፣ ከአክሪሊክ ጄሎች በማስለቀቅ ጥፍራችን እንዲተነፍስና አየር እንዲያገኝ ፍሪ እንዲሆን ማድረግ አለብን። እነዛን ስናደርግ ጥፍራችንን በጣም ንጹህ አድርገን ተሞርደን እና አሳጥረን ለጥፍር የሚጠቅሙ ትሪትመንቶችን በማድረግ ጥፍራችን እንዲጠነክር እና አያችሁ እኔ አሁን የሳምንት በጣም የተሰባበረ ነበር ጥፍሬ። ይሄ በሳምንት ውስጥ ያደገልኝ ጥፍሬ ነው። ስለዚህ ጥፍራችን ጠንካራና ያማረ እንዲሆን ይረዳናል። እረፍት ያስፈልገዋል። አየር እንዲያገኝ ከምንም አይነት ፕሮዳክት ነፃ አድርገን ማስቀመጥ ለትንሽ ጊዜ ተገቢ ነው እላለሁ። ሌላው ደግሞ መጥፎ ሀቢትና ልማድ የምንጠቀመው ብዙዎቻችን በሀሳብ ወይ በጭንቀት ስንሆን ወይንም ደግሞ የሆነ ሰዓት ላይ ሳናስበው ወይንም ደግሞ ለምዶብን ሊሆን ይችላል ጥፍራችንን እያደረግን እንበላለን። ማቆም አለብን። ጥፍራችን መብላት ሁለት ነገሮች ጉዳት አለው። አንደኛ ጥፍራችን ውስጥ ሳናስበው ወይም ቀን ላይ የዋለው ባክቴሪያ ወይም ደግሞ ቆሻሻ ካለ ወደ ውስጣችን ስለሚገባ ይሄ ተገቢ ያለው። ጥፍራችን ደግሞ ሁልጊዜ የምንበላ ከሆነ ጥፍራችን አንደኛ አያድግም፣ ሁለተኛው ላልተፈለገ ቅርጽ እንዲኖር ያደርጋል ማለት ነው። ጥፍራችን ያማረና የተዋበ እንዲሆን ሁልጊዜም ጥፍራችንን ወደ አፋችን ማድረግ ማቆም አለበት። ይሄ በፍጹም ስህተት ነው። ጥፍራችንን ያደርግን መብላት ማለት ነው። በጣም ብዙ ሰው የሚያደርገው ነገር ነውና ፕሊዝ ስቶፕ ዱይንግ ዚስ። ነገር ግን ልማድ ሆኖብን ካስቸገረን እነዚህ ስታፕ ባይቲንግ የሚሉ ኔል ፖላሾች አሉ። እነሱን ገዝተን መጠቀም እንችላለን። ያመጣሁላችሁ ቪዲዮ ይሄን ይመስላል። እርግጠኛ ነኝ እንደምትወዱት። ከወደዳችሁ በላይክ እና በኮመንት ጻፉልኝ። አስተያየትም ካላችሁ ኮመንት አድርጉልኝ። ሌላ ሰው ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁ እንዳትረሱ። አመሰግናለሁ። መልካም ጊዜ። ባይ ባይ።